أديس عمت إن دجنا منزلكوا، oh my god، بام، سينوتراكي كت، إن ده زابلة يساف كليش، نجا، أدي أبا ولي سينوتراك كتشر تيارك. سلام فكر إسمنا مسكرم تبا، يقوم بعندنا يقوم عندنا. سلام بيت سبوج اندي ناتشوني اللو كبرو اسفا جوسيف نين اندي اتا لمرو بعد اديس فيديو تاملش اللو با اديس وامت انقوانا درس اتشو للاچو فالقالو با اديس وامت ياسبا اتشو تميسا كابت تامن ياتشو تن امتا غنيو بتن ديون اللاچو لو لاچو منيو تينو لاني دم يو منيو تين تاكو تالاچو بنان تا ارداتا ميو نگر سلونا يو سابسكاري بمارك منيو تين اندي تاسا كوليني فالقالو بولت شاس راس دستيو اندام ساشي سابسكاري ادرس اللو بيجي አሰብያለሁ ያው እናንተ ደግሞ አታሳፍሩኝም ሰብስክራይብ ያረጋችሁ ቤተሰብ እንደምትሆኑ ተስፋ አደርጋለሁ ወደ ዛሬ ቪዲዮችን እንጂ and with that the 2022 እንዴት አለ እስቲ أنا أعرف أن هذا المكان هو يا مجرد يا زاد
ያጠራጠራል ዶሮ አይመስልኝ እንዴ ተው በቃ ና በቃ ና ና ና ተው ና በቃ ና ና ና ና ቡቺ ቡቺ እንዴ ና በቃ ና ና ተመለስ ጀለስ ቡቺ ይሏል ዶሮ ያንተ ምን ዶሮ ይሄን ጉድ እንኳን አላወራም አማኑ ምን አስተብያለ ለማዘር ይችላል ምን ችግር አለ ማለት በማለት አመሰግናለሁ አንተ ተው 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 እንጀራ ማለት ያረለ ጭራይ ሰርከስ የሚሰራ አንተ አሉ አረ ታቁረጭ በእናትሽ እኔ መሰለምኩት እንዳይመልጥሽ ስንት ነው 200 ብር ድፍን 50 ድፍን 50 50 ቁጥር አብትዬናል ያራለሽ መልካም እድል ስንት ነው ሁለት ሁለት አመት ወበስራፈ ለ30 ሺህ ብር በግዶ ታዲ ምን ይታወቃል ገደኛ አላችሁ እኮ እናንተ ይደርሳችኋል ታዲ መልካም እድል ለሚ ይመቻችሁ እሺ አባቱ እንደቀረው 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 እዚህ ቁጥር አሸናፊ መላኩ በላይ 45 ቁጥር አራዳ ሰብሰባ አዲስ ክራስተማ ለጌ ሰው አለና ከነዚህ ሰዎች ጋር ነው አዲስ አመት እንደገና ምን ዘልቀው ኦ ማይ ጋድ ሲኖትራክ ግጭ እንደዛ ብለ የጻፈልኝ ነገ አደባባይ ላይ ሲኖትራክ ግጭት ያርገ ሲኖትራክ ግጭ ያርገማን ታሎ ለምን ነው ይሄ ብሎክ ማልጋ በዛው አስጨነቀው ኮመንተር ሲኖ ተራኪ ግጭት ነው ታወቀው ያን አለቀ ይረዱ ሰው እንዴት በውድ አመት ክፉ ደግ ይነጋገራል በቃ እንኳን አደረሳችሁ
የቡድን ስማችሁ ማን ቢል ጥሩ? ሪማ ሪማ እሪችና ማስተማ እንዴ መራቅክ አንቺ ሰልጣናችሁ ይለ እንዴ ጀምር የታለ ይሄው ምንድነው ጠናኮ እንዳትሰድበሽ ባፋን ሁሉ ያንን ደመልክ ዘር አማርኛ ተንግሊዘኛ እያዳቀርሽ የምትናገሪው ንግግር እኔ ላይ ልብት ወጣ ጠመኔ ቾክ ኦ ሼ አይ ዶንት ኖ ምን አለች ልጅ እንደ ባታዋዘን ንብትን ምንና አሰለፍክ ሰዎች ጥሬ ሊበሉ ያዙ ከዳሽ አድርግልኝ ላሉ መልስሽን ለካሜራ ሳይ ስጋ ግን አልበለም ምን አገባኝ አላውቅም ስለ ስጋ የራስሽ ጉዳይ ማስተዋል ኖን ቬጀቴሪያን አይደለችም ፔስኪቴሪያን ናት ባለ መታደል ሰምን መላክ ይወጣል ሲባል ነበር ማቆ በፊት ማስተዋል ሆኖ ሰማ ግን ምን በቃ ብዙ ቪዲዮዎቿ ላይ ያለው ማስተዋል አጭር አታስተውልም የሰን መላክ አሉት ሰምን ሰይጣን ይወጣል ሆነባት ወር አልፎ ለበጋው ለቋል በጋሁም ተያይዘን ዴትን ዘርቃለ ምንድን ነው የሚለኝ? የክረምቱ ወር አልፎ ለበጋው ለቋል። ኧረ ተው ኧረ አልችልም ልመዱ። በጋሁም አበረ አበባችሁም ከፍቷል። የክረምቱ ወር አልፎ ለበጋው ለቋል። ዋው ይሄ በጣም ግጥም አለ። ሜዳው ሸንተረር ጋራው ባበቦች ደምቋል። ሸሞን ማናይ ውብሽ ከበሩ እንዳማረብሽ ናልኝ እኔ ኩሩ ነበር አልተመለሰም። አይኔ ነው በቃ ሰው እንዲ ገገሙ ነው ይቀር በቃ ማይችልኩ አልችልም በቃ ይቀላልኩ ነው ለምን እንደው አልችልም አማትሉት አረፉ እንዴ ያምረረፉ እንዴ አንያ ዚለም ይለያል በቃ አንደ ነገር አቅም ግን አብሮ አይላ በቃ ኮንፊደንሳቸው ግን ከየት እንደሚመጣ አይገባኝ። አይ ወሬ ይችላል ስለቅ አትረሳም በተላስ ወቅቱ ሲውለት ነብር እባብ እባብ አንበሳ አይደለም ጅብራ እባብ ውሻ አነር እባብ አነር ነብር ድመት አዞ አይ መቅደስ ደበሰይ ኩሬታ እንዴ ያስፈራል ምልክቱን ታሳየና ድመት ድመት እኮ ብዬ ነበር ድመት ድመት ልጅዋስ ቆይ ቆይ ንገር ይለኝ ድመት ታርጋ ድመት ልጅዋስ ድስም ድመት ስትወልድ የሳስም ድመት ብያለሁ አረር ካልሲ ሰው ጫማ እያሰረ እሺ ካልሲ እያጠበ እየሰፋ ካልሲ አርጎ ጥፍር ቀለም ይጠባ አይደለም ጥፍር ቀለም ተቀብቶ ካልሲ ሲያርግ ቦካበት አይደለም ሴት ጥፍር ቀለም ይጠባል ካልሲ አርጋ አይደለም ካልሲ አርጎ ጥፍር ቀለም ይቀባ እንዴ ወደ ካልሲ ጥፍር ቀለም እየተቀባች ጥፍሯ ወጥቶ በግላብ ውስጥ ወጥቶ ቆይ ተቀደደ ተቀደደ ካልሲ ለጥፍር ቀለም ይቀባጣት እየታየ አንድ ጣት እሺ ቤተሰቦች ዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር እንደወደዳችሁ እንደተዝናናችሁባችሁ አልተጠራጠረ ቪዲዮዎች ከተመቻችሁ ላይክ ሼር ሰብስክራይብ በማድረግ ቻናሉ ቤተሰብ እንድትሆኑ እጠይቃችኋለሁ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ